በእርግጥ ይህንን ታሪካዊ ቀን አብዝታ ተጠብቀው ነበር ምንም እንኳን አለምንና ሀገራችንን ያስጨነቀው የኮሮና ቫይረስ የልቧን እንዳታደርግ እንቅፋት ቢሆንባትም የቀለበት ስነ በቤተክርስቲያን ህግና ስርዓት ከማድረግ የማገዳቅም አልነበረውም አሁን በኢትዮጵያ እግር ኳስ የነገሰችው በማልታ ሊግ ያንጸባረቀችው የማልታ ሊግ የአመቱ ኮኮብ ተጫዋችነት ክብረ ወሰን በሀገራችን እግር ኳስ ታሪክ ለመጀመሪያ ጊዜ ተጎናጸፈችው ሎዛ በራ የህይወቷን ሌላኛዋን ምዕራፍ አንድ ብላ ጀምራለች ብዙም ያልተጋነነ እግዚአብሔር የከበረበት የቀለበት ስነ ያደረግ ያደረግን የምትለው ሎዛ በራ ከጥቂት ወራት ቀደም ብሎ ከወንድም ዮሐንስ ፍቃዱ ጋር በተዳራ አብሮ ለመኖር ቀለበት ማሰሯን ይፋ አድርጋለች በዚህም ሰው አባትና እናቱን ይተዋል በሚስቱም ይጣበቃል

ሁለቱም አንድ ስጋ ይሆናሉ የሚለው ቅዱስ ቃል በእነሱ ላይ ተፈጽሟል ሰላም ለእናንተ ይሁን ውድ የክርስቲያን ዜና አድማኝ ተመልካቾቻችን እንደምን አላችሁልን ይህ ግለ ታሪክ የተሰኘው መሰናዷችን ነው የዛሬ ባሌ ታሪካችን ደግሞ ተወዳጇ የእግር ኳስ ፈርጥ የሆነችው ሎዛ በራ ነች። በመሰናዷችን የሎዛ በራ የእግር ኳስ ስኬትና መንፈሳዊ ህይወታን ምን እንደሚመስል ለብዙዎች ትምህርት ይሆናል ብለን ስላሰብን ከብዙ በጥቂቱ እንመለከተዋለን እስከ ፍጻሜው አብራችሁን በመቆየት ሀሳብ አስተያየታችሁ እንድትለግሱን ግብዣችን ነው ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግ ቤተሰብ በመሆን አብራችሁን እንደተጓዙ ጋበዝናችሁ ተወልዳ ያደገችው በከንባታ ጠንባሮ ዞን ዋና ከተማ በሆነችው ዱራሚ ነው ወላጆቿ ሰባት ልጆችን ያፈሩ ሲሆን ሎዛ በራ አምስተኛ ልጅ ነች ሎዛ ሶስት ወንድሞች አሏት ሁለቱ ታላቆቿ አንዷ ደግሞ ታናሿ ገና ልጅ ሳለች ነበር በክር ኳስ ፍቅር የወደገችው በሰፈር ካሉ ወንዶች እኩያዎች ጋር እየተጋፋጅ ተጫውታለች ምንም እንኳን የሰፈር ሜዳ መረብ ባይኖረውም ኳስን ከመረብ ማገናኘት ያዘችም ጉዞ ሰፈራቸው ከሚገኘው ሌሊሶ ሜዳ እስከ ብርቅየ አዲስ አበባ ስቴዲየም እንዲሁም ስዊድን ያደርሳታል ብሎ የገመተ ላይኖር ይችላል እርሷ ግን ውስጧ ነግሯታል ሎዛ ሴት ልጅ ማድ ቤት ውስጥ እንጂ ከወንዶች እኩል ውስጧ ሻታትን ማድረግ በማተችልበት ማህበረሰብ ውስጥ በታድግም ህልሟን ከማሳካት ግን አላገዳትም እንደም ከወንዶች ጋር መጫወት አይከብድም እኔ ምንም አልከበደኝም ነበር እንደውም ወንዶችን ያለውበት ቡድን ውስጥ ለመጫወት ይጣሉ ነበር ስትል ትናገራለች ምንም እንኳን ማህበረሰብ ውስጥ ስታዲየም ድረስ መጫወት ከስነ ምግባር የጎደለ ቢያስመስልም እሷ ግን በትምህርቷም ልትበረታ የቤተ ክርስቲያን ህይወቷንም በትክክል ልታካሄድ ለቤተሰቦቿ ቃል ገብታ ትግሏን ቀጠለችም የሎዛ ፕሮፌሽናል ኳስ ተጫዋችነት ጉዞ የተጀመረው የከንባታ ዞንን ወክላ ስትጫወት ባዩዋት መልማዮች አማካኝነት ነው ከዚያ ጉዞ ከዞን ወደ ክልል ሆነ ደቡብ ክልልን ወክላ ለመላው ኢትዮጵያ ውድድርም እንደተሳተፍ ሆነ ሎዛ ብራ በወቅቱ ወደ ሐዋሳ ስትመጣ ወላጅ እናቷ ናይ ተንበርከኪ ብላ በጸሎት ቀጣይ ጉዞዋን አሳልፋ ጌታ ሰታት ላከቻትም ምንም እንኳን ሎዛ ከሐዋሳ ጋር ዋንጫ ባታነሳም እዚያ በቆየችባቸው ሁለት ተከታታይ ዓመታት የክለቡ ኮኮብ ጎል አስቆጣሪ ነበረች ሐዋሳም ቢሆን ሁለቱንም አመታት ፕሪምየር ሊጉን ሶስተኛ ደረጃ በሚያዝ ነው ያጠናቀቀው ቀጥሎ ጉዞ ከሐዋሳ ወደ ደደቢት ምንም እንኳን አሁን ደደቢት የሴቶች እግር ኳስ ቡድን ባይኖርም በጊዜው እጅግ ድንቅ ብቃት ያሳዩ ሴት እግር ኳስ ተጫዋቾች ስብስብ ነበር በደደቢት አራት ዓመታትን ቆይታለች በነዚህ ዓመታት በተከታታይ ኮኮ ያኮብ አስቆጣሪ ነበረች እንደገና ሶስት ተከታታይ አመት ደግሞ የሴቶች ፕሪምየር ሊግ ሻምፒዮንም ነበረች እግዚአብሔር እጃችን ላይ ያለውን እንዲባርክልን መጣርና ተግተን መስራት ይገባናል የምትለው የጎል አዳኟ ሎዛ በራ ገና ወደ ሐዋሳ ከመጓዛ ቀደም ብሎ በብሔራዊ ቡድን ተመርጣም ነበር ነገር ግን በመሀል እንድትቀነስ ተደረገ የዚህ ምክንያት ደግሞ ገና ልጅነሽ የሚል ምክንያት ነበር በዚህ ተስፋ ያልቆረጠችው ታዳጊ ከአንድ አመት በኋላ ወደ ሴቶች ብሔራዊ ቡድን ተቀላቀለች ወደ እያንዳንዱ ጨዋታ ስትገባ እየጸለየች እንደምትገባ ትናገራለች በብሔራዊ ቡድን ቆይተዋ ከ25 በላይ የብሔራዊ ቡድን ጎሎችን በአለም አቀፍ መድረክ በማስቆጠር ሎዛ ይህንን በማሳካት የምንጊዜም የሉሲ ከፍተኛ ጎላ አግቢነቱን ተቆጣጠረዋለች ምንም እንኳን ሎዛ ከብሔራዊ ቡድን ጋር ዋንጫ ባት በላ ሜዳሊያ ባታጠልቅም ከ 2 ዓመት በታች ብሔራዊ ቡድን ጋር የነበራት ቆይታን አትዘነጋም ከ ዓመት በታች ሉሲ ለዓለም አቀፍ ዋንጫ ለመሳተፍ ሶስቱን ማጣሪያዎች ካለፈች በኋላ ማለፍ ሳት ብትቀርም ሎዛ ራሲን የፈተሽኩበት የማረሳው ውድድር ነበር ትላለች ወቅቱን ግን ስታስታውሰው ለረጅም ሰዓት ፊቷን በንባ ታጥቦ ነበር ይህ ድል ሊያመልጠን አይገባም ነበር ስትልም ትቆጫለች ለሎዛ በብሔራዊ ቡድን ማሊያ መጫወት ማለት በቃላት ከሚገለጸው በላይ ልዩ ስሜት አለው በዚህ ላይ ከፍተኛ ጎላግቢ መሆን ደግሞ ደስታውን እጥፍ ድርብ ያደርጓል ሎዛ የእሷ ትውልድ ብሔራዊ ቡድን ታሪክ ይሰራል የሚል እምነት አላት ሁሌም የማስበው ነገር ነው አላሜ ሀገር ኢኖኪ የአፍሪካ ዋንጫ መጫወት የሲካፋ ሻምፒዮን መሆን ነው እንደ ሀገር በምንጫወትበት መድረኮች ላይ የኔ ትውልድ ትልቅ ውጤት እንደሚያመጣ ባለሙሉ ተስፋ ነኝ ከእግዚአብሔር ጋር ይሳካል የሚል እምነት አለኝ ስትልም ትደመጣለችም ሎዛ በዙሪያዋ የነበሩ ሰዎች አሁን ለደረሰችበት ደረጃ ያላቸው ሚና ትልቅ እንደሆነ ተናግራ የምትጠግብ አትመስልም ከቤተሰቦቿ እስከ ወፍያ አሰልጣኝ ዮሴፍ ገብረ ወልድ ከደደቢት አጋሮቿ እስከ ስዩም ከበደ ብቻ ስማቸው ዝርዝራ የማትጨርሳቸው ሰዎች ምስጋና ይገባቸዋል አልተላለችም ከሰፈሯ ሌሊሶ ሜዳ አሁን ያለችበት ትደርሳለች ብለው ብዙዎች ባይገምቱም እሷ ግን ልጅ ያለው እንኳን የሚታይኝ በእግር ኳስ ሀገሪን ኖክዬ አለም አቀፍ መድረክ ላይ ስጫወት ነው ትላለች። ሎዛ ሁሌም ቢሆን ግብ ካስቆጠረች በኋላ በጉልበታ ተንበርክካ እጆቿን ወደ ሰማይ ተዘረጋለች ይህ የሆነው ከኔ አይደለም ፈጣሪ ከሁሉ ነገር ጠብቁ አቅምና ጥበብን ሰቶኝ ጉልበት ስለሆነኝ ነው ስትልም ሁኔታውን ትገልጸዋለች ከምንም ነገር በፊት ፍላጎት ይቀድማል እግር ኳስ መጫወት ከሆነ ፍላጎታችን ያንን ፍላጎታችንን ለማሳካት ሳይደክሙ መስራት ሌላው ከሆነ እንደዚያው ተስፋ ሳይቆርጡ ደርሳለሁ ያሉበት ቦታ እንደሚደረስ ሁሉ ለአእምሮ መናገር ራስን ማሳመን ስራን ማክበር ማለት አንድ ሙያ የሚጠይቀው ዲሲፕሊን መከተል ያስፈልጋል የሎዛ መልእክት ነው የልጅነት እድገቷን በዱራሚ ቁጥር አንድ ቃለ ህይወት ቤተ ክርስቲያን ያደረገችው ይህቺ መልካም ወጣት ከሰንበት ትምህርት ጀምሮ እስከ ደቀ መዝሙርነት ተምራለች በህብረቶች ታገለግል ነበር በእግር ኳስ ህይወቷ ምንም እንኳን ከትውልድ አካባቢዋ በትርቅም በሄደችበት ሁሉ ግን ከእግዚአብሔር ቤት አራቀችም አገልግሎት ቤተ ክርስቲያን ውስጥ ዘማሪ አሊያም ሰባክ የሆኑ አገልግል ብቻ አይደለም የምትለው ወጣቷ አሁንም ቢሆን እግዚአብሔር ባሰማራን መስክ ሁሉ እንድናገለግለው ይፈልጋል እኔም በምኖርበት ኑሬ በምጫወትበት እግር ኳስ እሱን አገልግዬ ማለፍ እፈልጋለሁ ትላለች ሎዛና ጓደኞቿ ፋሪስ የተሰኘ የክርስቲያን እግር ኳስ ቡድን አላቸው ታዲያ በዚህ ቡድን ኳስን ከማንከባለል በዘለለ እግር ኳስ ተጫዋች ብቻ መሆን የለብንም ወንጌልንም መስራት ይገባናል በማለት ጸሎትን ጨምሮ ወንጌል ስርጭትን ያከናውናሉ ዛሬ ላይ በእግር ኳስ ባትገፋ ኖሮ የህክምና ባለሙያ የመሆን እድል ነበረኝ ትላለች ወጣቷ ግባዳኝ አሁን ወደ አዲስ አለም ተሸጋገራለች ብዙም ያልተጋነነ እግዚአብሔር የከበረበት የቀለበት ስነ ያደረግ ነው የምትለው ሎዛ በራ ከጥቂት ወራት ቀደም ብሎ ከወንድም ዮሐንስ ጋር በተዳራብሮ ለመኖር ተሞሽራለች ሁለት አስካውን 260 ገደማ ግቦችን ከመረብ አሳርፋለች በአንድ ጨዋታ ዘጠኝ ጎሎችን በማግባት ሌላ ታሪክ አላት እስቲ አሁን ደግሞ መሞሸሯን ተከትሎ ሃትሪክ ስፖርት ያደረገላትን ቆይታ እንመልከት የማልታ የአመቱ ኮኮብ ተጫዋች ክብርን አሁን ደግሞ ለውግ ለማድረግ በቃሽ ተዳርሽ እነዚህን ታላቅ ስኬት ከማግኘትሽ አንጻር አመቱ የሎዛ ነው ማለት ይቻላል ሲል ይጠይቃል ሎዛም እንደዛ ቢባልም ስህተት ያለው አይመስለኝም ምክንያቱም ከሀገር ውጭ ባለሊክ ተሳትፊ የአመቱ ኮኮብ ተጫዋች ክብርን ማግኘት ለእኔም ለሀገሬም ትልቅ ስኬት ነው ሽልማቱ ለእኔ የተሰጠ ቢሆንም የተጠራው የእኔና የሀገሬም ስም በመሆኑ በጣም ተደስቻለሁ ከዚህ በተጨማሪ ትልቅ ልሜ የነበረው በወግ በማድረግ ተድሪ የራሴን አዲስ ህይወት የመጀመር የህይወት ምዕራፌን አንድ ብዬ የሚጀምርበት ። የምመራበትን እድል ያገኘውበት በመሆኑ አዲስ አመት ገና ከመጀመሪያው የኔ አመት ነው ብዬ ባስብ ስህተት አይመስለኝም ስትል ትመልሳለች ጠያቂው ይቀጥላል የቀለበት ፕሮግራምሽ ምን ያህል የደመቀ ነበር እውነት ለመናገር ያን ያህል የተካበደ ነገር አላደረግንም ሰርግ ሳይሆን የቀለበት ስነ ነው ያደረግ ነው ስነስርዓቱም የተከናወነው በቤተክርስቲያን ክርስቲያን ህግና ደንብ መሰረት በቃል ኪዳን የተጋባ ነው ጠቅለል ሳድርገው ደስ እና ቀለል ያለ ግን እግዚአብሔርን ከፍ ብሎ የከበረበት የቀለበት ስነስርዓት ነበር ያደርግ ነው በዚህም በጣም ተደስቻለው ጠያቂው ጥያቄውን ይቀጥላል ባለቤትሽ ወይም የተዳራ አጋርሽ ምን አይነት ሰው ነው ብልሽ ምን አይነት መልስ ትሰጭኛለሽ ሎዛ በትክክል መስፈርቷን የሚያሟላ ውሃ አጣጫዋን ነው ያገኘችው ወይ ሲል ያክላል በዚህ ሰዓት የጎላ ዳኟ እየሳቀች ከሚገባው በላይ መስፈርቴን የሚያሟላ ምርጥባል ን ያገኘሁት ብላ አሁንም ሳቋን ትቀጥላለች ባለቤቴ ዮሐንስ ፍቃዱ በጣም መልካም ሰው ነው በሙያዬ በብዙ ነገር ሲረዳኝ ቆይቷል አሁንም እየረዳኝ ነው ጨዋታይንም ይከታተላል አስፈላጊውን ምክር ይሰጠኛል አብሮን ትሬኒንግ ይሰራል በብዙ ነገር እውነተኛ አጋር የሆነኝ ሰው ነው ከዚህ ውጪ መልካም የሚባል ሰበና ያለው አዛኝም ሰው ነው የሚያውቀውን ብቻ ሳይሆን የማያውቀውንም ሰው በመርዳት የሚታወቅ ሰው ነው ባለን ነገር ተግባብተን ነው እስከ ይኖር ነው በህይወታችን ስለምንተሳሰብ በሙያችንም ስለምንተጋግዝ አምላክ የፍላጎት ናይቱ የሰጠኝ ሰው ነው ማለት ይችላለሁ ብላ ቀደም ብላ ያቋረጠችውን ሳቅ ትቀጥላለች የአትሪክ ጋዜጣ ኤክስኪዩቲቭ ኤዲተር የሆነው ጋዜጠኛ ይሳቅ በላይ ጥያቄውን ይቀጥላል ትዳር ይበልጥ የሚደምቀው ጎጆም ይበልጥ የሚሞቀው በልጅ ነው ይባላል ምናልባት ጥያቄው የፈጠነ ቢሆንብሽም ሎዛ በቀጣይ ስንት ልጅ የመውለድ አላትም ሎዛ ትመልሳለች ዛሬ ላይ ሆኜ ይህን ያህል ልጅ ቢኖረኝ ብዬ በቁጥር ገድቤ አልነግረህም ይህንንም የመወሰን ስልጣኑ የእኛ ነው ብዬ አላስበም እንደኔ እምነት ልጅ እግዚአብሔር ስጦታ ነው እግዚአብሔር በህይወታችን ይሁን ያለው የሚፈቅደውን ነው የምንቀበለው እኔ አሁን ልልህ የምችለው ይህንን ነው እግዚአብሔር በፈቀደልኝ በቻልን ጊዜ ልጅ ይኖረናል ስትል ሁሉንም ሀሳቧን በፈጣሪ ላይ እንደ ትናገራለች አሁንም ጠያቂ ይቀጥላል ከማልታ ክለብ ጋር የነበረች ኮንትራት አጠናቀሻል ሎዛን ከሙሽርነቷ በኋላ እየት ነው የምናገኛት ማልታ ወይስ ሎዛ እሱን የሚያውቀው እግዚአብሔር ነው ዛሬ ላይ ሆኚ እንደዚህ ነው ብዬ አልናገረም ሲሆን አብረን ብንው ይሻላል ትላለችም አሁን ካትሪክ የነበራት ቃለ መጠይቅ ተጠናቀቀ አዘጋጁ በራሱና በአንባያብያን ሰማ መስግኗት የመጨረሻ መልእክት እንድታስተላለፍ እድል ሰጠት ከሁሉም በላይ እግዚአብሔርን ማመስገን እፈልጋለሁ ስትል ምስጋናዋን ጀመረች የፈጠረኛ አምላክ በህይወት ይህንን ስላሳካልኝ ለዚህ ስላበቃኝ ከልቤ ነው የማመሰግነው ስትል ከቤተሰብ የቀረሰው እስከማይኖር ድረስ በስም እየጠራች ከሜካፕ ባለሙያዎች እና ፎቶ ባለሙያዎች በሙሉ አመሰገነችም በምስጋና ብቻ ያልተጠናቀቀው መልእክቷ በምድራችን ላይ በመጣው ወረርሽኝ ምክንያት ብዙ ወዳጆቿን በደስታዋ ቀን ባለመጋበዟ ይቅርታ እንዲያደርጉላት በትህትና ተማጽና ጨረሰችም በመለዋለመሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉ። ውድ አድማጅ ተመልካቾቻችን የቺምብርቱ ወጣት የጎላ አዳኝ በተመለከተ ያቀረብንላችሁ መሰናዶ ተጠናቀቀ የእሷ ስኬትና ፈጣሪዋን የምታስከብርበት ጉዞ ግን ገና በስፋት ጀመረ እንጂ አልተቋጨም ሉዛ ኳስን ጎልን ታድናለች ወንጌል ስርጭት ትወጣለች ትውልድን ትማርካለች ትዘምራለች በቃ ለእሷ ህይወት ማለት ይሄ ነው የክርስቲያን ዜና ለሎዛና ለባለቤት ዋጆን መልካም የተዳር ዘመን እንዲሆነላቸው መልካም ምኞቱን ይገልጻል ጌታ ቢፍቅድና ብንኖር አንድ ቀን በቃለ መጠይቅ እንገናኝ ይሆናል ውድ አድማኝ ተመልካቾቻችን የዛሬውን በዚህ ቋጨው በሌላ መሰናዶ እስክንመለት ድረስ አሁንም ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሆኑ ከወደዳችሁት ደግሞ ለወዳጁ ያጋሩ ጥያቄ የሚሆን መልካም ምኞት ካለት ሀሳብ አስተያየትሆን ያስፍሩልን በድጋሚ እስክንገናኝ ሰላም ልሰዋ የምስጋናን መስዋዕት ሆነህ አይቻለው አባ ላክብር እኔ ደጋግሜ ከፍ በል ላዝም ፊት ቆሜ አቤቱ ተደነቅ ያለሁኝና lisawa misgana lisawa misgana lisawa misgana lisawa misgana